سلام تنا يستلين ودي مارك انترتينمنت تكتاتايوش لبان تلتايون يافتر يفكر فيلم ريكابي زن الله شو كرمن اديسيون اتشو سبسكرايب بمارك انديون فيديو بتكتاتاي بمنلك بسات ودن نانتي نوتفكيشن ملك تندي درساتشو يدول ملك كتوان منكات ايزنبو انديون فيديو لايك بمارك انجمرا لن فيلمو سي جمر تيساي تبالج ووبي هوني سيت بج اكاوست وكس تادر جاسا ينال بمير لاي هنام بيهو تاتشموست انيان لغل سوي ميشلو بزوك توتشالو كسوبو عالم تلنا افتر ستل فيلمي جمرال يه فكر تاريكي ميكتلو تيساي توالا تشونيست وده كولجو ستغبا ياس ملك تنال كولجو اهون كمت نور بيت كتما تكي تيم ماي بارك اتلا يغنيال اناتوانا فكرا نوانوفا اقاوچنا زغي جاشتو وده كولجو ادرسوات وده دورما مسيغبو فلت سيتوش كرمو غبتونا بر اندنوا يتيسا يدورما اگار ستهون ستيف تبالا لش ليلانيوا يسوا غوردنيا تريسن تبالا لش دورمو باششنا بمتوتوشي تمون لابمونو يتيسا نات دستن بالمونوا تيسان باينوا ملك ستات كاسوطاچات بوالا اهونونو دورم مقيري نور بشال ستلات اندي اني كوني ليجيش اتاميني بمالت اسامنات لمقرت توسنج كزام اناتنا فكرينو انت سنابتا ود دورم ستملس ستيفن اناتش ازي بمونوش دستهنيا المسلچني مستلات تيسام اناتي هولين براسوا منغر نو ستاززني نور كو تلاچوالج ستيفن نووا وند مواسي لمسلات وندمش دسميل نغرالو ستلات تيسام ارا فكرينيي نو بلا ياي سكول تماري مونو ستنغرات ريليشنشيب غا سيت ستبلت سلال تلمدا ستيف تگرمج ستيف كدور موطا تهيدالچ بليلانياو قن تيسا اديس نغر هونو بات بمالدا نقتا ود مماريو كفل تهيدالچ ود كفلو مند درسچ مماريا كفلو تزگتو نبر ككفلو اما تگب يالو اند تماري نو سموم لندن سيون يميمارو منجليش نو تيسا دگمو ايكونوميكس نبرچ كلندن غا بغارا يميسدواچو كورسو سلالو ابرو يميمارو بت ازي علاچو تيسا كلاس بمجمرو ادستنيا ክላስ ስትጨርስም ወደ ዶርማ ተመልሳ ሻወር ውስዳ ስትወጣ አንድ ልጅ በዶርማቸው ዘና ብሎ መጻፍ ያነበበ ቲሳ እንዳየችው ድንግጣ ከሎኮሯ ጋር ተጋጨች በድንጋጤና በፍራቻ ፊትም ይመስለኛል የተሳሳተ ዶርም ውስጥ በመግባት ሳትሳሳት አልቀረም ስትለው እሱም በኩራት እየተጀነነ አልተሳሳትኩም ያለው ትክክለኛ ክፍል ነው ብሎ ሲመለከታት ቲሳ እሺ እንዴት ወደ ክፍሉ ልትገባቻልክ ስትለው ቃል ሳይወጣ ቁፍኑ ያስመለከታታል ቲሳም እሺ ልብስ ልቀይር ስለሆነ አንዴ ልትወጣ ለይተሽላል ستلو بمولو اين انقوان ساي ملكتات جنكو على يوشم سيلات تيسا بهونيتو غرا تغاب تاسال ستيف تمت عالج لجو يسوا قوادن يانب بر تيسا فكرينيوانو بلا سلقمتج فكرينياشن ديوت عالي لستنقري لنيالي ستلات ارا فكرينيو يدلن بلا ماتا بارتي سلال ممتات كفل لغج اندت متعال ستقاب بزات لجو لسوش نكت سلال لبت ارقت انيان انيات متعام بلو تيزو يوت عالو بليلا نيوك ان تيسا لايبراريات اناج سال لجون تملكتشو اسد بروات سال سرق ارقاست ملكته بقصبت يزاتال جن سويايات ينبر بنقت نو ستيف يتيسان دبتروچنا مصافوچ يزابات كلايبراري اندتوط ادرغا ابرا بارتي است اندتگين گفافاچات تيسان بارتي لميد بات فلگم نگروچن لمقير سات فلگال قرچيم بستيف حساب تسمامتا شيك بلا ود بارتي هيدو بارتي گا انددرسو كلهم يتطالو ياچسالو شات وددري يادرغو ستيف تيسان لگوادنيوچو استواوقچات بدورمو ياگنيچو لجم ابرو تادموال سموم ሃርሊ ነው መጠጥም እንድትጠጣ ሰጧት እሷ ግን አልፈለገችም ነበር ትንሽ እንድትጠጣ ሲገፋፋት ቲሳም ተደናብራ ስትረበሽ ይቺፋራ ከየት ነው ያመጣሻት ይያሉ ሙድ ሲዙባት ከሰው አነሰሽ ላለመባል መጠጡን አንስታ ጠጣች ቲሳም በሚያጨሱት በሚጠጡት መካከለ መገኝቷ እንግዳ ሆኖባት ተጨንቃለች ከዛም ያርዲን ፍቅረኛ የሆነች ሞሊ ቲሳ ምንም እንደማታቅ ስላሰበች እውነት ወይም ድፍረት ለመጫወት አስመረጠቻት ቲሳም እውነትን ስትመርጥ ከፍቅረኛ ሽገይተኛሽበት ቦታ ስትላት ቲሳም በጥያቄ ውስጥ ደና በርድንግል መሆኗን ያውቁባታል ይህ ሲሆን ሃርዲን ቀረባትና ማረፍ ትፈልጋለሽ አላት ይህንን ሲላት ፍቅረኛዋ ሞሊ እየቀረጸች ነበር ቲሳም በንዴት ይጫዋታ ይብቃ ብላቸው ተነስተታ ስትሄድ ያርዲን ፍቅረኛ ይሄው በችክ ተገፋ ይያለች ሙዲ ያዘችበት ቲሳ ቦታው ላይ በመታደማ ተበሳጨች ለፍቅረኛዋም ኖቫ ትደውላለች ኖቫ መጠጣቷን ነቅቶባት ሲናገራት ቲሳ በንዴት ስልኩን ዘጋችበት ወደ ፓርቲውን በመመለስ ባዶ ክፍል ገብታ መጻፎችን እየተመለከተች ሃርዲን ወዳለችበት ገብቶ የቀረባት ምን ፈልገሽ ነው ሲላት ቴሳ ጠጥቶ ይሆናል ብላ ስትፈረው አልጠጣም ልክ እንዳንቺ ያለ ሊሳሳሙ ሲሉ ቴሳ ተተው ትሄዳለች በቀጣይ ቀን ክላስ ስትገባ ሃርዲን ከላንደን ጋር መጣ አስተማሪዋ ወደ ክፍል ገብታ በፍቅር ዙሪያ የተጻፉ መጽሐፎች ላይ ጥያቄ ስትጠይቅ ሃርዲን መለሰ ፍቅር ልክ እንደ ትራንዛክሽን ነው ስንፈልግ የምንከፍተው ስንፈልግ የምንዘገው ይላል በንግግሩ የተናደደችው ቴሳም እጇን በማውጣት የተናገረውን ተቃወመች ከክፍል በኋላ ሲወጡ ሃርዲን ተከትሏት ሊያግባባት ሲሞክር እኛ ማል
ያሰብኩ ያለው ነገር አይሆንም እኔ ፍቅረኛ አለኝ አለኝ እኛ ማል ነው ያልሽው እኔ እኮ ያወራሁሽ ስለ ክላስ ነው ብሏት ሙድ ይዞባት ሄዳል ቲሳም በልጁ ሁኔታ ተበሳጭታ ለንደንን ስታገኘው ሰው እንዴት እንደዚህ ስራት የለሽ ይሆናል ይያለች እሳት ስትጎርስ ለንደን ሲመለከታት የካርዲን ወንድም መሆኑን ይነግራታል ለንደን እናትና የካርዲን አባት ዴት ያደረጉ ስለነበር ዝምድና አላቸው በቀጣይም ስቴፍ ታቱ ለመሰራት ቲሳን ይዛት ትሄዳለች በዛም ሲያወሩ ቲሳ በህይወቷ ዴት ያደረገችው ከኖቫ ጋር ብቻ መሆኑን እና እናቷም የምታስበው ኖቫን አግብታ እንድትኖር መሆኑን ነገረቻት በቀጣይ ቀንም ቲሳ ካፌ ውስጥ ሃርዲን መጻፍ እያነበበ ስትመለከተው እሱም ካያት በኋላ የጋራ ጓደኛ ስላሉን እኛም ለምን ጓደኛ አንሆንም አላት ከዛም በኋላ ቆይ እንደውም አንድ ላሳይሽ የምፈልገው ነገር አለ ሲላት እሷም ርቀታቸውን ቢጠብቁ መልካም እንደሆነ ነግረው ከሄደሽ በኋላ መልሳ ሐሳቧን በመቀየር ተስማማለች በተከበበ ጫካ ያለ ሃይቅ ወደ አለበት ወስዷት ቦታው በጣም እንደሚወደው ነግሯት እንዋኝ ካላት በኋላ ልብሱን አውልቆ በመግባት መዋኘት ሲጀምር እሷም የሱን ቲሸርት ለብሳ ለመዋኘት ገባች ውሃ ውስጥ ሆነው ከሁሉም ሰው አስበልጠ ማንን ትወዳለ ብላ ስትጠይቀው ራሴን ነዋ ብሎ ይመልስላታል እሱም ስለ ፍቅረኛዋ ሲጠይቃት የሃይስኩል ተማሪ መሆኑን ነግረው ሃርዲን ቲሳን የማይበት ሁኔታ በሳት የተከበበ እንቁ እንደሚፈልግ ነበር ቲሳም ጓደኛ እንድንሆን ትፈልጋለ ብላ ስትጠይቀው እንዴት ይሆናል ብሎ ሲል መሳሳም ጀመሩ ከሃይቁም ወጣው ሃርዲን በፍቅር እያያ ሲነካካት ስሜቷን መደበቅ ተሳናት ወደ ሬስቶራንትም ገብተው እየበሉ ሲጨዋወቱ ቲሳ የቀድሞ ህይወቱን በመመለስ እንዲነግራት ስትጠይቀው ፍቃደኛ ለመሆኑ ስታቅ እሺ ለምን በፍቅር አታምንም ትሏለች እሱም የሚናገረውን ሁሉ ማመን እንደሌለባት ሲነግራት ያኔ ጓደኞቹ ይመጣሉ ሃርዲን የተለየ እንቅስቃሴ በማድረግ ቁልፉን ሰጥቶ ሂጂ ይላታል ቲሳም ሳይፈልጋት እንዳገኛት በማስመሰሉ ተናዳበት ለመሄድ ተነስታ መጠጥ መጠጫው ላይ እንዲመጣ ነግረው ተነሳች ሲመጣም አብረን ስላዩን ደስ ያለ አይመስለኝም ስትለው እሱም እኔ እኮ ዴት አላደረግኩሽም ጀስት ፈታ ለማለት ነው ሲላት ቲሳም ንግግሩን ማመን ተስኗት ወጣ ሄደች ዶርማ ገብታ በብስጭት አምራ ተኩላ እየለበሰች ለመታየት ትሞክራለች ነገር ግን የምታደርገው ነገር ትክክል አለመሆኑ ስትገነዘብ የተዋበችበትን አስለቅቃ ወደ አልጓ ታርፋለች ሃርዲን አጠገቧ ተቀምጦ እየነካካት እየዳበሳት ሳለ ከእንቅልፏ ባና ትነቃለች ቲሳ ፍቅር ሳትያዝ አልቀረችም በቀጣይ ቀንም ከክፍሉ ስትወጣ ፍቅረኛዋ ኖቫ አበባዎችን ይዞ ሰርፕራይዝ አደረጋት ቲሳም በግሩፕ ሆነው ወደሚዝናኑበት ቦታ ፍቅረኛዋን ወሰደችው በቦታውም ሃርዲን ነበር ሰላም ሳይባባሉ ቀሩ እየተዝናኑም ሳለ ጨዋታ ተጀመረ ጨዋታውም ካርዳፋቸው ላይ በማድረግ መቀባበል ነበር እነ ቲሳም ጋር ሲደርስ ወደቀባቸው ሃርዲን ቲሳን ለመሳም ሲጠጋ ፍቅረኛዋ ከልክሎት ይደባደባሉ ሁሉም ሃርዲን ለሴት ብሎ በመደባደቡ ተገርመውበታል ወደ ዶርም ተመልሰው ከኖቫ ጋር ፊልም ካዩ በኋላ ኖቫ እንቅልፍ ወሰደው ለንደን ደወልላት ሃርዲንና ለንደን ተጣልተው ስለተደባደቡ ሃርዲን የቲሳን ስም እየጠራ ስለነበር እርዳታው ያስፈልገው ይሆናል ብለው ነበር የጠሯት ቲሳም ኖቫ ከተኛበት ትተው ወደ ሃርዲን ሄደች ለንደን ለምን እንደተናደደ ስትጠይቀው የእሱ አባትና የኔ እናት ዴት በማድረጋቸው ደስተኛ አይደለውም ይላታል ቲሳም ሃርዲን ወዳለበት ስትሄድ መጠጥ እየጠጣ ነበር የሚጠጣበትን ጠርሙስ ሲጥለው ተሰበረ ቲሳም ስብርባሪዎችን ለማንሳት ስትሞክር እጇን ቆረጣት ሃርዲን ደንግጦ ወደ ክፍሉ ይዟት ከሄደ በኋላ እጇን እያከመላት ከሰዓታት በፊት ስላደረገው ነገር ይቅርታ ይጠይቃታል መሳሳምም ጀመሩ በዛው እንቅልፍ ይወስዳቸዋል ሳያውቁት ነግቶባቸው ቲሳ በድንጋጤ ስትወጣ ፍቅረኛዋ ኖቫ 7 ጊዜ መደወሉን ተመለከተች ወደ ግቢውም ስትደርስ ኖቫ እየጠበቃት ነበር እንዳያትም ደህና መሆኗን ሲጠይቃት ስልኳ እንደዘጋባት ጓደኛዋ የእሷን እርዳታ ትፈልግ ስለነበር እሷ ጋር መሄዷን ነገረችው ነገር ግን ስትርበተበት ሃርዲን ይመጣል ኖቫም ነገሮች ሲገቡት ይህንን ማመን አልችልም ብሏት ትቷት ሄደ ተከትለ ይቅርታ ትጠይቀውም ፍቃደኛ አልሆነም በዶርማም ተቀምጣ ጓደኛዋ ምን እንዳጋጠማት ስትጠይቃት ከኖቫ ጋር ተለያየን ግን ፍቅረኛዋን እንዳጣች ሳይሆን ቤስት ፍሬንዷን እንዳጣች አይነት ሴት ነው እየተሰማኝ ያለው አለቻት ስቴፍም አብራት እንድተኛ አደረገቻት በሌላኛው ቀን ክላስ ልትገባ ደብሯት ኖቫን ለማውራት ስትደውል አልተሳካለትም ከቀናቶች በኋላ ሃርዲንን ውጭ ጋር ታገኘዋለች እሱም ትመጣለች ብሎ ስላልጠበቀ ግራ ተጋብቶ እያያት ስለ ህይወቷ አወራችው አባቷ በ10 ዓመቷ ትቷት ስለሄደ እናቷ ብቻዋን እንዳሳደገቻትና ኖቫ ይረዳቸው ስለነበር ጓደኝነታቸው በዛ ተጀምሮ እሱ ግን በፍቅር ያስባት ስለነበር በዛው ፍቅረኛ እንደሆኑም ነገረችው አንድ ቀን ቲሳ ላይብራሪ እያነበበች ሳለ ሃርዲን መጥቶ ላይብራሪው እስኪዘጋ እንዲደበቁ ያደርጋታል ተደብቀው ሳለ ስለ ፍቅር ከተጻፉ መጽሐፎች ላይ ሲያነብላት ጠባቂውን ለማምለጥ ሲሯሯጡ ፈጽሞ የማይረሱትን ደስ የሚል ጊዜ አሳለፉ በተለየ ግንኙነት
ቻቸው ጓደኞቻቸው እነርሱ ላይ እንዲያተኩሩ አርጓቸዋል። አርዲንቴሳን ይወድዳት መጣ። ክላስ አልቆ እስክትወጣ አላስችል ይያለው አብሯት በመግባት ይጠብቃት ጀመር። በዶርም ተቀምጠው ሳለ አርዲንቴሳን ያየ ሲጽፍ ቴሳም የሚጽፈውን እንዲያሳያት ስትጠይቀው እሱ ግን ሊያሳያት አልፈለገም። እየተላፉም በዛው መሳሳም ጀመሩ። ድንገት የቴሳና ደርሳ ስታያቸው ደነገጠች። ተናዳባትም ይህ ሊፈጠር እንደሚችል አቅ ነበር። የዶርማንም ልጆች እየወቀሰች ከዚህም በኋላ ልጁ ላይ ሳትደርሺ ትምህርትሽ ላይ ማተኮር ይኖርብሻል አለቻት። ቴሳም እስካሁን በአንቺ መንገድ ስመራ ቆየው፣ ከዚህ በኋላ ግን የራሴን መንገድ እሄዳለሁ አለች። እናቷም አሁን የምትሄጂ ከሆነ ልጅ አለኝ ብዬ አልመጣም ስትላት ቴሳም ዝም አለች። እናቷም አንድ ቀን ትቶሽ ሲሄድ ይገባሽ ይሆናል ትላታለች። ቴሳም ለለንደን ከእናቷ ጋር የተፈጠረውን ስትነግራት የአርዲን ህይወት ውስብስብ መሆኑን አሳወቃት። እንድትጠነቀቅም አሳሰባት። አርዲን ቴሳን አብረው እንድትኖር ወደ ቤቱ ወሰዳት። ይህን ያደረገው ቴሳ እናቷ ስለተወቻት በዛ እንድትደሰት ስለፈለገ ነው። በጋራም እየኖሩ መሳጭ ፍቅር ህይወት አሳለፉ። አርዲን ቴሳን ማግኘቱ በህይወቱ የተላከችለት ክስተት መሆኑን ሲነግራት ቴሳም ያላትን ፍቅር ምንም እንደማይቀንስ ነገረችው። ወደ ሰርግ ፓርቲም ተያይዘው ሄዱ። አርዲን ከአባቱና ከለንደን እናት ጋር አስተዋወቃት። አባቱ ሌላ ሴት ይዞ ሲመለከተው ተበሳጨ። በሰዓቱም አባቱ ንግግር እያደረገ ልጁን ሲያመሰግነው፣ አርዲን ግን የአባቱን ንግግር እንደ ሽንገላ ቆጠረው። ለቴሳም በህይወቱ ያሳለፈውን ነገራት። አባቱ እንደማይወደውና ከአባቱ ጋር ያለውን ነገር ማስተካከል ቢፈልግ እንኳን ያለፉት ነገሮች እንደማይስተካከሉ ይነግራታል። አባቱ በቤት ውስጥ ያደርገው የነበረውን መጥፎ ሴራም ነገራት። በሌላኛውም ቀን የአርዲን የድሮ ፍቅረኛ ቴሳም በቅናት አይን እያየቻት ስለ አርዲን ጠየቀቻት። ቴሳም አንድ ቃል ተናግራ ዝም አለቻት። ከዛም ወደ ቤቷ ስትደርስ ሞሊ ለአርዲ ቴክስት አደረገችለት። ቴሳም ስታነበው ነገርካቶ የሚል ነበር። አልነገርኳትም ብሎ 3 ሰዓት ላይ ባር እንደቀጠራት ተመለከተች። አርዲን ሲመጣ ምኑን ነው የምትነግረኝ ብላ ስትጠይቀው ምንም የምታወራው ነገር እንዳልገባው ነግሯት ሄደ። ነገር ግን ቴሳን ስላሳሰባት መልእክት ላከችለት። ሳይመልስላት ሲቀር ዶርሟ ጋር ድም ብላ ሳለ አንድ ጓደኛዋ መልእክት ላከላት። ቴሳም ወደ ቀጠራት ቦታ ስትሄድ አርዲን ያለበትን ቦታ ነገራት። ወደ ባሩም ስትገባ የድሮ ፍቅረኛው የዶርሟ ልጅና ሞሊ ሆኖ አንድ ላይ አየቻቸው። አርዲን ሲመጣ ቴሳ አብረው መኖር እንደጀመሩ ስትነግራቸው ጓደኞቿ የሚገርም ነው፣ አመረራችሁ እንዴ? አላወቅንም ነበር። ሞሊም ከአርዲ ጋር እንዲጣሉ ስለምትፈልግ አርዲን አሁን ንገራት አለችው። እርሱ ግን ዝም አለ። ሞሊ ስልኳን አውጥቷ ቪዲዮን አሳየቻት። ቴሳ ለመጀመሪያ ጊዜ ፓርቲ ሄደች ቀን እውነት ወይም ድፍረት ሲጫወቱ ከኔ ፍቅር አስይዛታለሁ ይዣትም አድሬ እተዋታለሁ የሚል ቪዲዮ ነበር ያሳየቻት። ቴሳም የዶርማ ልጆች አብረው እንደሸወዷት ስታቅ አለቀሰች። አሁን ነገሮች ተዘብራርቀውባታል። ዶፍ ዝናብ እየወረደባት ወደ ዶርማ ሄደች። ትካዜውንና ብቸኝነቱን ስላልቻለች ወደ እናቷ ቤት በምሽት አቀናች። እናቷም ተቀብላ ከፍታላት ፍቅሯን ገለጸችላት። በመቀጠልም ቴሳ ኖቫን ለማውራት አገኘችው። ይቅርታም ጠይቀው ሰላም አወረዱ። ከዛም በኋላ ወደ ኮሌጁ በመመለስ በኢሜል ዲፓርትመንቷን ከኢኮኖሚክስ ወደ እንግሊዝ ለመቀየር ሞከረች። ወዲህ ደግሞ አርዲን ቴሳን እያሰበ ያሳለፉትን አስደሳች ጊዜ እያስታወሰ በፍቅሯ መጎዳቱን ያሳየናል። ቴሳ አሁን ኢንተርንሽፕ ለመውጣት ኢንተርቪው ወደ ተቀጠረችበት ቦታ ሄደች። ወደ ክፍሉም ስትገባ መምህሯ የታሸገ ፖስታ ሰጠቻት። ፖስታውን የላከው አርዲን ነበር። ፖስታውን ሂዳ ስትከፍተው መጀመሪያ የተገናኙበት ቦታ ላይ ፎቶግራፍ እና የሳላት ስዕል፣ ቀጥሎም ስታይ እንዳታነበው የከለከላት ጽሁፍ ነበር። ብዙ ልቦለዶችን ያነብ እንደነበር እና ያስበው የነበረው ፍቅር ልቦለድ ጋር ብቻ ሰፍሮ እንዳለ፣ ነገር ግን እሷን ካገኘ በኋላ ነገሮች ፈጽሞ እንደተቀየሩ፣ እሷም ከነበረበት አስልቻ ዓለም እንዲወጣ እንዳደረገችው እና ጽሁፉም ሲያበቃ ይቅርታ ይላል። ሲቀጥል ቴሳ አብሮ የተገናኙበት ቦታ ሆና አርዲን ይመጣል። ዓለም ላይ ከሁሉ አስበልጠህ ማንን ትወዳለህ ስትለው ፊልሙ ያልቃል። ክፍል አንድን በዚሁ ቋጨን። ክፍል ሁለትን በቀጣይ የምንለቅላችሁ ሲሆን በቶሎ እንዲደርሶ ሰብስክራይብ በማድረግ የደወል ምልክቱን ይጫኑ። ፊልሙን ከወደዳችሁት ላይክና አስተያየታችሁን አስቀምጡልን። ቸር ቆዩልን።